የታላቁ ኢትዮጵያ አዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌትን አስመልክቶ ድምጻችን ለግድባችን በሚል መሪ ቃል በነገ ሁለት ከቀኑ 10 ሰዓት ላይ አለም አቀፍ የደስታ መግለጫ መርሃ ግብር መዘጋጀቱን ሊፍት ኢትዮጵያ የተባለ ግብረ ድርጅት አስታወቀ ድርጅቱ ከታላቁ የዳሴ ግድብ ህዝባ የተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ጋር በመተባበር በነገ ሁለት ህብረተሰቡ ድምፁን ለግድቡ የሚያሰማበት ዕለት መሆኑን የድርጅቱ መስራች አቶ አብርሃም ስዩም ተናግረዋል በኮሮናም ጊዜ ቢሆን ድምፅን ማሰማት ይቻላል ደስታን መግለጽ ይቻላል ጅግ በሰለጠነ ጅግ ጥንቃቄ በተሞላበት መልኩ ስለዚህ ድምፃችንን ለግድባችን የሚለው ዝግጅት እሁድ የሚከናወነው በመላው ዓለም ትውልድ እና ኢትዮጵያውያንን የኢትዮጵያንም ወዳጆች የሚያሳትፍ የታደሙበት በአገር ውስጥ ያለው ህዝባችንን ከጫፍ እስከ ጫፍ በማነቃነቅ በያለበት ሆኖ በቤቱ በራፍ በመቆም መኪና የሚነዳ የሚያሽከረክሩ ሰዎች መኪናቸውን ለሶስት ደቂቃ በማቆም ወደ ጥግ ይዞ ፓርክ በማድረግ መንገድ ላይ የሚሄዱ ሰዎች ባሉበት ቁመው ደስታችን ይገልጽልናል ያሉትን ድምፃችን ለግድባችን የሚለውን ድምፅ እያወጡ ሊሆን ይችላል እጃቸውን በማወዛወዝ ይችላል ብቻ ማንኛውም ዜጋ ደስታይን ይገልጻል በሚለው መልኩ ደስታውን እንዲገልጽ ታስቦ የተዘጋጀ ዝግጅት ነው ሪፖርተራችን አማረ ተመስገን እንደዘገበው የታላቁ የኢትዮጵያ ዳሴ ግድብ ህዝባ የተሳትፎ ማስተባበሪያ ጽህፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም በዚሁ የደስታ መግለጫ መርሃ ግብር የዲያስፖራው ማህበረሰብ የሚሳተፍ ሲሆን ዲያስፖራ ለግድቡ የሚያደረገውን ሉን አቀፍ ድጋፍ አጠናክሮ እንዲቀጥልም ነው ጥሪ ያቀረቡት ውሃ ምሌቱን የመጀመሪያውን በመያዛችን የፍጻሜው ጅማሬ ላይ ነው ያለ ገና ብዙ የሚቀረን ስራ የሚቀረን ስራ ብዙ መስራት አለብን የሚል ነው ከ13ቢ6 ሚሊዮን ብር ውስጥ የዲያስፖራ አባላት ርቀት ሳይገድባቸው የየሀገሩ የገንዘብ ተቋም ህግ ሳይዛቸው አንድ ቢሊዮን ስድስት ሚሊዮን ብር አካባቢ የዲያስፖራው ተሳትፎ ነው እዚህ ላይ ያለው ዲያስፖራው ከገንዘብ ውጭ የተደራዳሪዎቻችንን በማማከር በያሉበት ሀገር የተለያዩ ቡድኖችን በማዋቀር በሙያ እገዛ እያደረገ ይገኛል ከዚህ በላይ በፐብሊክ ዲፕሎማሲው ስራ የዲፕሎማሲው ስራ ላይ ጫና በማሳረፍ በተለይ ባለፉት ጊዜ የሶስተኛ ወገን ጣልቃ መግባት እና አሜሪካ እና አለም ባንክ ጣልቃ መግባት ተቃውሞ ሰላማዊ ሰልፍ እስከ ማድረግ ፊርማ ተፈራርሞ እስከ ለኤምባሲዎች ና መንግስት እስከማስገባት ከፍተኛውን ድጋፍ ሲያደርግ ቆይቷል ዲያስፖራው ይሄ የዲያስፖራው ድጋፍም እጅግ የሚመሰገን ነው